أفريقيا የርስ በርስ ግንኙነት ጠቅላይ ሚኒስተር ዶክተር አብይ አህመድ እና 27ኛው የአየር ንብረት ለውጥ ጉባኤ ሀገራዊ የምክክር ኮሚሽን እና የክልል ርዕሰ መስተዳድር የዩክሬን የጦር መሳሪያ ክምችት እና የምዕራባውያን ድጋፍ የአረብ ኤሚሬት እና የቢሊዮን ዶላሮች ፈሰስ የአየር አየር ንብረት ምስቅልቅል ሁኔታዎች ከአሳሳቢነት ወደ ከፍተኛ ስጋት እየዘለቀ ነው። ዓለም በልጆቿ የጥንቃቄ ጉድለት ወደማትወጣው ጉዳት ውስጥ እየገባች ትገኛለች። በዚሁ የአየር ንብረት ጦስ የፓኪስታን 1/3 ክፍል ጎርፍ በመጥለቅለቅ በአውሮፓ በ500 ዓመታት ውስጥ ያጋጠመው የበጋ ወቅት እንዲሁም በመላው ኩባና አሜሪካ ኢያን እያደረሰ ያለው የአውሎ ነፋስ አደጋ መገለጫዎቹ ናቸው። ዓለማችን በ19ኛው ክፍለ ዘመን ከነበረችበት የሙቀት መጠን አሁን በ1.2 ዲግሪ ሴልሲየስ ገደማ ጨምራለች። ይህ ምስቅልቅልና ዓለማችን ከፊት ለፊቷ ከተደቀነባት አደጋ ትድን ዘንድ ለመምከር ኮፕ 27 የአየር ንብረት ጉባኤ በግብፅ ሻርማኤል 119 ሀገራትን ባሳተፈ መልኩ እየተካሄደ ነው። በበካይ ጋዝ ልቀት ዋነኛ ተጠያቂዎቹ አሜሪካ በመዝጊያው እገኛለሁ ስትል ቻይና ጭራሹኑ ዝምታን መርጣለች። ሁላችንም የዓለም አካል እንደመሆናችን መጠን ዓለም ከዚህ ከባድ አደጋ ትድን ዘንድ ሁሉም በጋራ የበኩሉን መወጣት ይገባዋል እንላለን። ክብራትና ክብራን ተመልካቾቻችን ጄሎ 45 የዕለቱ መልእክት ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ጄሎ 45 ጀምሯል። ክብራትና ክብራን ተመልካቾቻችን ይህ የጄሎ 45 የመረጃ ሰዓታችን ነው። ከመረጃዎቹ ጋር እኔ ፈቲ አንዋርና ሙስጠፋ መሐመድ አብረናችሁ የምንቆይ ሲሆን ቀዳሚ ወዳደረግነው የሀገር ውስጥ መረጃ እናመራለን። አፍሪካ ባላት እምቅ የተፈጥሮ ሀብት ልክ እንድታድግ የአፍሪካውያን የእርስ በርስ ግንኙነት ሊጠናከር ይገባል ሲሉ የኢትዮጵያ ፕሬዚዳንት ሳህለወርቅ ዘውዴ ተናገሩ። ፕሬዚዳንቷ ይህንን ያሉት በአዲስ አበባ እየተካሄደ በሚገኘው 6ኛው የአፍሪካ ኢንጂነሪንግ ጉባኤ ላይ መሆኑም ተገልጿል። መሐመድ ኑር አሊ። አፍሪካ ባላት እምቅ የተፈጥሮ ሀብት ልክ እንድታድግ የአፍሪካውያን የእርስ በርስ ግንኙነት የበለጠ ማደግ እንዳለበት ፕሬዚዳንት ሳህለወርቅ ዘውዴ ገልጸዋል። በአዲስ አበባ እየተካሄደ በሚገኘው 6ኛው የአፍሪካ ኢንጂነሪንግ ጉባኤ መክፈቻ ላይ ፕሬዚዳንቷ እንዳሉት የመሰረተ ልማትና ፍላጎትና አቅርቦት በፍጥነት እያደገ መሆኑንም ጠቅሰዋል። አፍሪካ መልማትና መበልጸግ የሚያስችላት የተፈጥሮ ሀብት ቢኖራትም ተባብሮ መስራት አለመቻል ትልቅ ፈተና ሆኖባት ቆይተዋል ሲሉ ፕሬዚዳንቷ ገልጸዋል። አህጉሪቱ ያላትን እምቅ ሀብት መጠቀም ትችል ዘንድ በአፍሪካውያን መካከል የእርስ በርስ ግንኙነት ከዚህ በላይ ማደግ እንዳለበትም ገልጸዋል። የአፍሪካ ኢንጂነሮች ጉባኤ አፍሪካን በመሰረተ ልማት ለማስተሳሰር ጉልህ ድርሻ እንዳለው የገለጹት ፕሬዚዳንቷ ይህ አይነቱ ምክክር ተጠናክሮ መቀጠል እንዳለበትም አስገንዝበዋል። ጉባኤውም በኢንጂነሮች መካከል ጤናማ የውድድር መንፈስ በመፍጠር የአፍሪካን የመሰረተ ልማት ግንባታ ፈጣን ና ጥራት ያለው እንዲሆን ያግዛል ያሉት ደግሞ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ዋና ስራ አስፈጻሚ ኢንጂነር ዮናስ አያሌው ናቸው። ጠቅላይ ሚኒስተር አብይ አህመድ ከተባበሩ መንግስታት የአየር ንብረት ለውጥ ጎን ለጎን ከበርካታ ሀገራት መሪዎች ጋር መወያየታቸውን ገለጹ። በግብጽ እየተካሄደ ባለው 27ኛው የአየር ንብረት ለውጥ ጉባኤ ላይም ዶክተር አብይን ጨምሮ የተለያዩ ሀገራት መሪዎች እንደተሳተፉ ተገልጿል። ሀቢባ ሐምድላ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከተባበሩት መንግስት የአየር ንብረት ለውጥ ጎን ለጎን ከበርካታ ሀገራት መሪዎች ጋር መወያየታቸውን ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ከበርካታ መንግስታት ድርጅት የአየር ንብረት ለውጥ ጎን ለጎን ከበርካታ አገር መሪዎች ጋር በሁለትዮሽና ስልታዊ ጉዳዮች ላይ መወያየታቸውንም ገልጸዋል። በተጨማሪም ከአህጉራዊና ዓለም አቀፋዊ ተቋማት መሪዎች ጋር በጋራ የትኩረት ጉዳዮች ላይ ተወያይቻለሁ። ኢትዮጵያ የዓለም አቀፉን ማህበረሰብ ስጋትና እሳቤ የምትጋራ ሲሆን የመፍትሄዎች አንድ አካል ለመሆንም ቁርጠኛ ናት ብለዋል። ከጉባኤው ጎን ለጎን ከወንድም አፍሪካ ሀገራት መሪዎች ጋር በሁለትዮሽና ቀጠናዊ ጉዳዮች ላይ ተወያይተናል። ለአፍሪካ ችግር አፍሪካዊ መፍትሄዎችን ለመፈለግና አህጉራችንን ጽኑ ለማድረግ በአብሮነት መስራታችንን እንቀጥላለንም ብለዋል። በግብጽ በመካሄድ ላይ የሚገኘው 27ኛው የአየር ለውጥ ጉባኤ ላይም ጠቅላይ ሚኒስትር አብይ አህመድን ጨምሮ የተለያዩ ሀገር መሪዎች እየተሳተፉ ሲሆን በትናንትናው ዕለት የተመድ ጸሐፊ አንቶኒዮ ጉቴሬዝ ለዓለም አቀፉ የአየር ንብረት ጉባኤ ለተሰበሰቡ መሪዎች ዓለም ወደ አየር ንብረት ገሃነም በሚወስዳት ጎዳና ላይ ናት ሲሉም አስጠንቅቀዋል።
ሁለቱ ታላላቅ የአየር ብክለት ሀገራት ቻይናና አሜሪካ ችግሩን ለመቀልበስ ተባብረው እንዲሰሩም ወትውተዋል። የአረብ ኤምሬት ፕሬዝዳንት የሆኑት ሼህ መሐመድ ቢን ዘይድ ዓለማችን ውስብስብ ፈተናዎች እየተጋፈጠች እንደሆነ ከፈተናዎቹ ዋንኛው ደግሞ የአየር ንብረት ለውጥ ነው ሲሉም ተናግረዋል። ዛሬ የተገኘነው ለምድራችን ወሳኝ በሆነ ወቅት ላይ ነው። ዓለማችን የአየር ንብረት ለውጥ ጨምሮ ውስብስብ ፈተናዎች እየተጋፈጠች ነው። ይህም በዓለም ላይ መረጋጋትና ደህንነትን እየጎዳ ነው ሲሉም ተናግረዋል። ጉባኤውን በንግግር የከፈቱት የግብጽ ፕሬዝዳንት አብዱልፈታህ አልሲሲም የሩሲያና ዩክሬንን ጦርነት ለማቆም ዓለም አቀፍ ጥሪ ማቅረበዋል። ግብጽ በሩሲያና ዩክሬን ጦርነት ምክንያት ኢኮኖሚያቸው ክፉኛ ከተጎዱ ሀገራት መካከል እንደሆነችም ፕሬዝዳንቱ ተናግረዋል። እኔ የምናገረው እኛ በቀጠናው የምንገኝ ብቻ ስለምንሰቃይ ሳይሆን መላው ዓለም በዚህ ጦርነት እየተሰቃየ እንደሆነ አስባለሁ ሲሉም ተናግረዋል። በግብጽ እየተካሄደ በሚገኘው 27ኛው የአየር ንብረት ለውጥ ጉባኤ ላይም ከ190 በላይ ሀገራት እየተሳተፉ ሲሆን እስከ ህዳር 18 እንደሚቆይም ማወቅ ተችሏል። ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው። የህዝብ ችግርን ለመፍታት ከክልሎች እስከ ቀበሌ ድረስ መዋቅርን በመዘርጋት እየሰራ እንደሚገኝ ሀገራዊ የምክክር ኮሚሽን አስታውቋል። ኮሚሽኑ ከተለያዩ የክልል ርዕሰ መስተዳደሮች ጋር ውይይቶችን በማድረግ ለኢትዮጵያ ዘላቂ ሰላም መፍትሄ ለማምጣት እየሰራ እንደሚገኝ የኮሚሽኑ ኮሚሽነር ዶክተር ዮናስ በስልክ ለጣቢያችን ተናግረዋል። መሐመድ ኑራሊ ተጨማሪ አለው። ሀገራዊ የምክክር ኮሚሽኑ ከተለያዩ የክልል ርዕሰ መስተዳደሮችና አመራሮች ጋር በመወያየት የህዝቡን ችግር ለመፍታት እየሰራ መሆኑንም አስታውቋል። በተለያዩ ጊዜያት ከተለያዩ የክልል አስተዳደሮች ጋር በመገናኘት የተለያዩ ችግሮች ሲፈጠሩ ዘላቂ መፍትሄ ለማምጣት እየሰራ መሆኑንም ይፋ አድርጓል። ሀገራዊ የምክክር ኮሚሽኑ መሰረታዊ ችግሮችን ለመፍታት የተለያዩ ስራዎችን በመስራት ላይ እንደሚገኝና አጠቃላይ ኮሚሽኑ እያደረገ ያለውን እንቅስቃሴ በተመለከተ ከጣቢያችን ጋር የስልክ ቆይታ ያደረጉት የኮሚሽኑ ኮሚሽነር ዶክተር ዮናስ በስልክ አጋርተውናል። ክፍለ ሀገር ወይም ክልል መንግስታት ጋር በመሰረታዊ እርከን ደረጃ ውይይት ለመጀመር እየተነጋገርን ቅርንጫፍ ትምህርት ቤቶችን የምንከፍትበትን ሁኔታዎች ህዝቡን ወደ ታች ግራስሩትስ ሌቭል ወይም ደግሞ መሰረታዊ እርከን ደረጃ ወርደን የትኛው ወረዳ ከየትኛው ወረዳ፣ የትኛው ቀበሌ ከየትኛው ቀበሌ ጋር ቢነጋገሩ ይመቻል፣ የህብረተሰቡን ቋንቋ የሚችሉ የኢንፍራስትራክቸር ወይም ደግሞ የመንገድ የቴሌፎን እነዚህ ችግር ሳይኖርባቸው መመግባት የሚችሉ እነማን ናቸው፣ በደንብ አድርጎ የህዝብን ችግር ማንጸባረቅ የሚችሉትን በተመለከተ ከህዝቡ ጋር ወደ ታች ወርደን ስነጋገር ነበር። አመቻቾችን አወያዮችን ተወያዮችን ህዝቡን ድምርት ለማድረግ ከእያንዳንዱ ከክልል መንግስታት ጋር ውይይት ስናደርግ ቀጥታ ወደ ስራ ለመግባት ማለት ነው። እሱን ስናደርግ ነበር። ምናልባት እነማን ናቸው እስካሁን ያደረጋችኋቸው ልትል ትችላለህ። እስካሁን ድረስ ቤኒሻንጉል ጉሙዝ፣ ጋምቤላ፣ አፋር፣ ሶማሌ ክልል፣ ደቡብ ብሔር ብሔረሰቦችና ህዝቦች፣ ስዳማ እና በቀደም ደግሞ ደውለህ ያገኘኝ ጎንደር ነበር። ግማሾቻችን ግማሾችን ደግሞ ወሎ ነበር ወይም ደስ ነበር። እና በዚሁ አይነት ከህዝቡ ጋር ወደ ሳቸው ወርደን ከዚህ በፊት የነበሩትን አንስተናል። ከዚህ በፊትም ከአንተ ጋር በተለይ በዚህ ሚዲያ ወደ ህዝብ ስለመድረስ ቅድመ ዝግጅት ስራዎችን፣ ከዛ ዝግጅት ስራዎችን፣ አሁን ደግሞ ቀጥታ እነዚያ ያልናቸውን ነገሮች ወደ ተግባር እየተረጎምን እንገኛለን። ሀገራዊ የምክክር ኮሚሽኑ በተደረሰው የሰላም ስምምነቱ መደሰታቸውን በመግለጽ ከሀገራዊ የምክክር ኮሚሽን ስራዎች አንዱ ድርድር መሆኑንም በመጥቀስ ሀገራዊ የምክክር ኮሚሽኑ ለኢትዮጵያ ዘላቂ ሰላምና የውይይት ባህል እንዲኖራት ኮሚሽኑ እየሰራ እንደሚገኝም በስልክ ነግረውናል። በእኛ በኩል እኛ ስንጸልይበት ስንመኘው የነበረ በተደጋጋሚ ብዙ ምች ስጠይቁን በግል ሲጠይቁኝ የነበረ እና መጨረሻም እንደ ፈጣሪ ፈቃድ ሆኖ ተሳክቶ ያገኘ ነው ነገር በመሆኑ እኛ በበኩላችን እጅግ በጣም ደስ ብሎናል። ትክክለኛ አካሄድ በትክክለኛው አቅጣጫ ብለን ነው እየተቀበል ነው። ከዚህ በፊትም በተደጋጋሚ እንደተናገር ነው ድርድር ከምክክር ስራዎች አንዱ ወይም ትንሹ ክፍል ነው። ዋናው ለምንድን ነው መጀመሪያ ወደ ጦርነቱ የገባ ነው? መሰረታዊ ወይም መዋቅራዊ ምክንያት ምንድን ነው?
ይህ በእኛ በአካደሚሽያንስ በአካደሚኮች ወይም በዩኒቨርሲቲዎች በከፍተኛ ትምህርት ተቋማት በምናደርገው ምርምር ብቻ ሳይሆን ህዝቡስ ምን ይላል? በተለይ ቅድም እንዳልነው በመሰረታዊ መዋቅር በታች በቀበሌ በጎጥ ደረጃ የሚገኘው ህዝብ ምንድን ነው? የዚህ ምክንያት ምን ብለው ነው የሚያምኑት? እዚህ ታሪካዊ ምክንያቱ ምንድን ነው? የማንነት ጉዳዮች ወይም ከአስተዳደር ማግለል ወይም ደግሞ የታሪክ ተረጓጎም ወይም ሌሎች የማናቃቸው የማንጠብቃቸው በጣም በጣም ብዙ ነገሮች እንዳሉ በእርግጥ ፍልዶች ወራት ያሳያሉ። እና እነዚህን ከህዝቡ ሰምተን በዘላቅነት በኢትዮጵያ ውስጥ ሰላም እንዲሰፍን ማድረግ፣ በኢትዮጵያ ውስጥ አዲስ የፖለቲካ ባህል እንዲሰፍ ልዩነቶች በተፈጠረው ቁጥር መስታንሳት ሳይሆን ጠረጴዛ ዙሪያ ወይም ደግሞ ዛፍ ጥላ ስር ተቀምጦ እንደ ባህላችን ተወያይቶ ችግሮችን የመፍታት ባህልን እውነት ለማድረግ እውን ለማድረግ ሰላምን በሰላማዊ መንገድ ማምጣትን በኢትዮጵያ ውስጥ ቅድም እንዳልነው የፖለቲካ ባህል እንዲሆን ማድረግ ዋናው እና ስለዚህ አሁን የተደረሰው ስምምነት እኛ እጅግ በጣም ጠቃሚያችን እና እንደሚያስፈረጥር ድንጋይ አድርገን ስቴፒንግ ስቶን አድርገን ነው እኛ የምንመለከተው። እና በጣም ደስ ብሎናል። ፍራድ ይመስገን ብለን ነው እየተቀበልነው። ቅድም እንዳልኩት የህዝብ ተወካዮች ምክር ቤት የሁለት ተቋማትን የቦርድ አመራሮች ሹመት መርምሮ አጽድቋል። የህዝብ ተወካዮች ምክር ቤት ዛሬ ባካሄደው ሶስተኛ መደበኛ ስብሰባ የኢትዮጵያ ብሮድካስቲንግ ኮርፖሬሽንና የኢትዮጵያ ፕሬስ ድርጅትን የቦርድ ሰብሳቢና አባላት ሹመትን መርምሮ አጽድቋል። መሐመድ ንጉስ አብዶ። የህዝብ ተወካዮች ምክር ቤት ዛሬ ባካሄደው ሶስተኛ መደበኛ ስብሰባ የኢትዮጵያ ብሮድካስት ኮርፖሬሽንና የኢትዮጵያ ፕሬስ ድርጅትን የቦርድ ሰብሳቢና አባላትን ሹመት መርምሮ አጽድቋል። የመንግስት ተጠሪ ሚኒስትር አቶ ተስፋዬ በልጅጌ የሁለቱንም ተቋማት እጩ የቦርድ ሰብሳቢና አባላትን ምክር ቤቱ ባቀረቡበት ወቅት የእጩዎች አመራርነት የምልመላ ሂደት እውቀትና ዝንባሌን አሳታፊነትን እንዲሁም ፍላጎትና ዝግጁነትን ታሳቢ ያደረገ መሆኑን አስገንዝበዋል። ለሁለቱ ተቋማት የቀረቡ እጩ የቦርድ አባላትን ግለ ታሪክ ለምክር ቤቱ ያቀረቡት ሚኒስትሩ በትምህርት ዝግጅታቸውና ካካበቱበት የስራ ልምድ ተቋማቱን የመምራት እንዲሁም ሀገርና ሕዝብን በብቃትና በቁርጠኝነት ለማገልገል አቅም ያላቸው መሆናቸው ገልጸዋል። የምክር ቤቱ አባላት በበኩላቸው ለሁለቱም ተቋማት ለቦርድ ሰብሳቢነትና አባልነት የቀረቡ እጩዎች ኢትዮጵያዊነትን የተላበሱ ሀገርና ሕዝብን በብቃትና በትጋት ለማገልገል ቁርጠኛ መሆናቸው ተናግረዋል። በሌላ በኩል ሹመቶቹ ወደ ምክር ቤቱ ሲመጡ በደንብ ተመርምረው ሊጸድቁ እንደሚገባ፣ ከአዋጁ ጋር የማይጣረሱ መሆን እንዳለባቸውና የሴቶችን ተሳትፎ ከግምት ውስጥ ያስገባ መሆን እንዳለበት የምክር ቤት አባላት ጠቁመዋል። የመንግስት ተጠሪ ሚኒስትር ተስፋዬ ከምክር ቤቱ ለተነሱ አስተያየቶችን ማብራሪያ በሰጡበት ወቅትም የሴቶች ተሳትፎ ላይ ከቁጥር አንጻር የተነሳው ትክክል እንደሆነና እንደ ግብዓት የሚወሰድ መሆኑ ገልጸው በአንጻሩ በእጩነት የቀረቡት የቦርድ አመራሮች ሹመት ከአዋጁ ጋር የማይጣረስ እንደሆነ ለምክር ቤት አባላት አብራርተዋል። ምክር ቤቱ በእጩነት የቀረቡትን የኢትዮጵያ ብሮድካስት ኮርፖሬሽን የቦርድ ሰብሳቢና አባላት ሹመት ውሳኔ ቁጥር 2/2015 በማድረግ በሶስት ድምፅ ታቅቦ በአብላጫ ድምፅ አጽድቆታል። በተመሳሳይም ምክር ቤቱ ለኢትዮጵያ ፕሬስ ድርጅት የቦርድ ሰብሳቢና አባላት በእጩነት የቀረበለት ሹመትን ውሳኔ ቁጥር 3/2015 በማድረግ በአንድ ድምፅ ታቅቦ በአብላጫ ድምፅ አጽድቋል ሲል ምክር ቤቱ በማህበራዊ ትስስር ገጹ አስታውቋል። የሰላም ስምምነቱ አፈጻጸም ላይ የሁሉም አስተዋጽኦ እንደሚያስፈልግ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ ተናገሩ። ሰላም የሁላችንም የመኖር ዋስትና መሆኑን በመገንዘብ ለተግባራዊነቱ ሁሉም መስራት እንዳለበትም አስገንዝበዋል። መሐመድ ኑር አሊ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ የሰላም ስምምነቱ አፈጻጸም የሁሉም አስተዋጽኦ ያስፈልገዋል ሲሉ ተናግረዋል። የሰላም ስምምነቱ መልካም መሆኑን የጠቀሱት ሼህ ሀጂ ኢብራሂም ቱፋ ለአንድ አገር ሰላም አስፈላጊ መሆኑን በመጥቀስ እኛም የምንኖረው ሰላም ሲኖር ነው በማለት አጽንኦት ሰጥተውበታል። ሰላም ሲኖር ነው ሁላችንም መኖር የምንችለው። ሰላም ከሌለ ባለንበት ምን ያህል እንቅልፍ እንዳጣን፣ ምን በላና ምን ጠጣ ሁሉ ምን ያህል
عند مرارن مرسات يلبن منا يا إثيوبيا أسلم ناقطايوش تكلم مكربة بريدانت شهاج إبراهيم توفا يا سلام سم من نتو أفز عزملاي يا إثيوبيا مسلموش يا حيوانات أبباتوش يا مسجد إماموشنا دايوش ليلوشم بتكبر عين نتولاي ليسرون دمي كبام أسكن زبوال كذا هلوتن زاري لزي يا بكان الله مسجانا سن رسا بيا الله جوبت بتلاي يا إثيوبيا مسلموش يا هيمانوت أبباتوش يا هيمانوت مريوش يا مسجد إماموش داعيوش بيا الله جوبت يهن ملكت لما الله مسلموش جاتشن بيا آغنيا جو إدل بيا صلاة عند التادر سنة إن شاء الله تعالى بزيه الله جنم ترباربن ودي أفاس أسام سنقبادا مو أفاس أسامو يتيوبيا سلمنا قدائي تقلعي مكربيت أفاس أسامون مسارات آدرغو بسرعات يميا درسات جهو يهونا لنا إن شاء الله تعالى ودنا يتكبراتشو يا جيلو 45 مرجع ساعة تكتاتيو تشاچن كينيا غارسلوناتشو يا مسجنن اهون دقمو باقروست يمجرشا ودا درقنو مرجعشن نامرا لن بتبابروت عرب إمريتوش يتوبياو يانكن بمجو هدار السر قلا ماكبر زججتي يتدرق مهنون يوجي قدام مسترس تاوكا برقاتا قطر يالاتشو يتوبياو يانا تولده يتوبياو يان كمينو رباتشو هاقراتاندو يتبابروت عرب إمريتوشناو بيا متون بابو دابينا دبي عبرونا تاچون يمياتنا كروبتن يتوبيان كان يمياكبرو سيهون زندروم بمجو هدار السر قلت شاسرا مثل ماكبر زججتي يتدرقن دمي جينيم تملاكتوال كانوا بتلاقي مرها قبروش ميكبر سيهون بحالنا يتلاقي كنا يونتو تشنج أمرو بحقراتشو وقتها قد يلاي مككر بمارك جمر يكنا ونال زججتون اسم الكتوبة تبابروت عرب إمريتوش يتوبيا بالمولو سلطان أمباسادر سليمان ددفو اندالوتن بعرب إمريتوش يمينورو يتوبياويان بتلاقي ملكوش ساقوارتو حقراتشون ياقزو يجنيالو بتلاقيم بتلاقو داسي قدب جنباتانا بحقر عندنتنا لو علاوينت رقد اجزا مدرقاتشون تناغروال የዘንድሮ የኢትዮጵያ አንቀን የሚከበረው የሰላም ስምምነት በተፈረመ ሰሞን መሆኑን የተከሱት አምባሳደሩ ስሌማን ባሉ ኢትዮጵያና ትውልደ ኢትዮጵያኑ ለሀገር መልሶ ግንባታ በሚኖራቸው ቀጣይ አስተዋጽኦ ምክክር እንደሚደረግም ገልጸዋል። ኢትዮጵያኑ እንደ ቀደመው ጊዜ ሁሉ በቀጣይም ባካበቱት ዕውቀትና ባላቸው ሀብት ሀገራቸውን እንዲያለሙ ለማድረግ ኤምባሲው እየሰራ እንደሆነም ተክሷል። ዘንድሮ በሚካሄደው የኢትዮጵያውያን ቀን ላይ በሺዎች የሚቆጠሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ይሳተፋሉ ተብሎ እንደሚጠበቅ ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤት ማህበራዊ ትስስር ገጽ ያገኘነው መረጃ መልክታል። كبراتنا كبران ተመልካቾቻችን እየተከታተላችሁ የምትገኙት ጄሎ 45 የመረጃ ሰዓታችን ነው። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች እናልፋለን። በድጋሚ አብራችሁን ቆዩ።